ያደረገውን ጫማ ሁሉ አቅ ነበር በዛን ሰዓት በጊዜ ያደረገው ጫማ ያነጭ ጫማ ነበር እና ለመጨረሻ ጊዜ ተሰናባብቼ እጥውት በዛች ቀን ብቻ ነው በቃ ከዛ ወዲያ ወንድሜንም አላየሁት ማለት ነው ካም በኋላ የሚሰማኝ ስሜት ያለ ደስታ ማለት ነው ከዚህ ቦታ ላይ ተነስተው ወደ ቤተ ክርስቲያን መቀበራቸው የክርስቲያን ልጆች ስለሆኑ ያንን ብቻ አስበዋለሁ ማለት ነው በዚያች የጽንመት ምሽት የወጣትነት አበባቸው በእንጭጩ የተቀጨውና በደብረ ብርሃን ወህኒ ቤት እንደ በግ ታስረው የታረዱት ወጣቶች አብዛኞቹ ተማሪዎች የነበሩ ሲሆን በግል ስራ የሚተዳደሩና ሌሎችም እጅግ ደክመው የሚተዳደሩ ወጣቶች ነበሩበት። በአውራጃው ውስጥ ተቋቁሞ የነበረው የቀንደኛ ቀሽብር ተዋንያን ኮሚቴ የፈጸማቸውን በርካታ ያፈናና የጭፍጨፋ ተግባራት የሚገልጹ በርካታ የጽሑፍ ማስረጃዎች የተሰባሰቡ ሲሆን በዚህ ታሪክ ይቅር በማይለውና ለዘላለም ከህሊና በማይጠፋው ድርጊት ላይ እጃቸው አለበት ተብለው የተጠረጠሩትንም በቁጥጥር ስር በመዋልና በመፈለግ ላይ ይገኛሉ። ከተጠርጣሪዎቹ መካከል ካንዱ ጋር ያደረግነው ውይይት እንከታተል። በቅድሚያ ስምህና የስራ ድርሻህ ምን እንደነበር ትገልጽልን? እኔ በርቅና ወህኒ ቤት ዘበኛ ነኝ። ስምህ ማን ይባላል? እንዳይመን ይባላል። አሁን ፖሊስ ነኝ። ስለዚህ ሁኔታ መታቀቅ አለበት አስረዳን። አዎ እዚህ በታህሳስ ወር እነኚህ ልጆች ተፈጽመዋል። ምንድን ነው የተፈጸመባቸው? ሞት ፍርድ። እዚህ አንተ ምን ነበርክ በዛ ሰዓት? እኛ ዘብ ነበርኩ። እንዴት እንደሆነ በዝርዝር ብትነግረን። እንዴት እንደሆነ በዚያን ጊዜ በማጡ እስረኞቹን አውጣለው አጣው 39 ልጆች ወጡ፣ ታሰሩ፣ ተረከቡ፣ ስለዚህ ተረሸ ነው። ይህንን ያደረጉት እነማን ናቸው? ያለንኛ አላልቀች እኔ አለቃ ሻምበል ደመላሽ ይባላል። እሳቸው ናቸው። ሌሎች ውስጥ ግድያውን የፈጸሙ ሰዎች ከአዲስ አበባ የመጡ የደርግ አባሎች ናቸው። ይህ ብቻ ነው? ሌላም አለ? ይህ ብቻ ነው በዚያን ቀን። ያንተ ድርሻ ምን ነበር? የዛን ጊዜ ዘብ ተረኛ ነኝ። ምንድን ያደረግከው? አይ ጉድጓድ ቆፈርኩ። ተተመቱ በኋላ ቀበራልን ቀበርኩ እስረኞች። ይሄ ነው። በምን የተቆፈረው ጉድጓዱ? በእስረኞች ጉልበት ነው። በራሳቸው በማቾቹ ወይስ? አይ በሌላ በፍርደኛ እስረኞች ነው። በአንድ ጊዜ ነው የተመቱት? ሁሉ እዚሁ አፋፍ ቆሙ አንድ መቷቸው። እንዴት ነበረ የነበራቸው ሁኔታ በዛን ጊዜ ሲመቱ? ምን እያሉ ነበር? አይ ያው ምን አድርገናል እንደው እያሉ ነው የተመቱ የሞቱት። ከዛ በኋላስ ሌላ የተፈጸመ ድርጊት የለም እዚህ ወህኒ ቤት ግቢ ውስጥ? አይ ሌላውም ከዚያ በኋላ የለውም። እኔ ቅያሬ ብለው ከሐምሌ አንድ ነው አዲስ አበባ ተጠርቼ ወደ ቅያሬ ተጠርቼ ይቻል። አንተ ከማስቆፈር ውስጥ ከሌላ ላደረኩ ነው የምትለው ወይስ ምንም የፈጸምኩ እንደሌለ? ምንም የፈጸምኩት ነገር የለም። ደርግ በትረ መንግስቱን ከጨበጠና ባልደከመበት ዙፋን ላይ ከተኮፈሰ ወዲህ ህዝባችን ዳግም ህይወትን በማይመኝበትና ወልዶ መሳምን በማይናፍቅበት የከፋና ከሲኦል የጨለመ ሁኔታ ላይና በሰላም አውላ አግባኝ ከማለት ይልቅ ለጥሩ ሞት አብቃኝ ብሎ ወደሚማጸንበት ወቅት ላይ ደርሶ እንደነበር ከዚህ ትውልድ አምሮ የሚጠፋ አይደለም። ይህን በመሰለ አረመኔያዊ ጭፍጨፋ ቤተሰብ የልጁን ወግ ማዕረግ መብቃት ወጣቱ ተምሮ በኢትዮጵያዊነቱ እንዳይቆራና የድርሻው እንዳይወጣ ድቅድቅ ጨለማ የተጋረደበት ኮረዳዋ በፊኗ ለሙሽርነት በቅታ ለነገው እናትነት መድረስ በጥርጣሬ ላይ የተመሰረተና አዛውንቱ ለተሞታቸውን የተመኙበት በአጠቃላይ በደም ከሚነግዱ ጥቂት ደልቃቃዎች በስተቀር የአብዛኛው ህይወት በመኖርና ባለመኖር ጥያቄ ውስጥ ያለፈ እንደነበር ምስክሩ እሱ ብቻ ነው። ይህንን ግፍ በአይን አይተው ከታዘቡት መካከል የእነዚህን ምስክርነት እንስማ። እሺ፣ ታደሰ ወያ ነው የሚባለው። እኔ ማውቀው እነኚህ በትሳስ በ69 ይመስለኛል እንትን ረስቻለሁ ግማሹን። ትሳስ 16 ቀን 69 ዓመተ ምህረት እዚህኛ ተማሪዎች ወስረሽኑ ታይቻለ። የት እንዴት ሊያው ቻሉ? እስቲ ሁኔታውን ዘርዝረ ይግለጹል። እንዴት ነበረ? ምን ይሰማውት ነበር? እንዴት ነው ያዩት? ወይኔ ቤት ላይ ምን ደረሰ ብዬ መጥቼ ተንከባልዬ መጥቼ አየሁት። እሺ፣ መተወልጋ ደምላሽ እዚህ ጋር ቆመዋል። እዚህ ረሸናቸው። በጥይት ከመቱ በኋላ በቦምብ እንደገና መቱት። ሰዎቹ አልሞት ስሉት
هي سمعنا بر من يسمعنا بر إنه ما شو جسم من عند دمج سمونا بر إنه بكابي جسم من عند سميت نبرين برا كبابي بتدر تكبوال ما نمزي كرمايلو مني زي بمخنو ببرد أستن كوالية ما تيجي من دنو سلوت من دنو أنت سلوت أيوة من بيت لاي من درس أبيه نو على كده تنا كلك أنا جرونم بحالا نيجو شو زي سيجوك أنا سكو فرولو ما تا زي سرشنو تايوت يكو فروبته مو وش تناش አሁን ቀኝ እጁንና ይሄንን አንገቱን የቀኝ እጁንና አንገቱ የግራ እጁ የለም ይሄንን ቆርጣ ተቆርጦ የተቆርጠው ነው የኔው ሸጎት ተወጣች እየተመጣጩ ይው በርዛፉስ እሺ አሁን ያንን አንሱ እንዳልል እሄ ወይ ደሞ ራሴ እንትን እንዳልለው የዘመድ ይሆናል ምናምን ብሎ ደሞ ረሹን ይልብዬ ለሊት ተደብቀ ይዙ መልሽ የገበርኩት ቆራው ተቆፍሮ አቃጥሎታል እኔ ላይ ወርውሮ አወጥቶ አሁን በ83 ምንን የሶ ሬሶ አሁን በ83 በ83 አሁን ከዚህ ጋር ቆፍሮ እያወጡት ለሽንት ማጠራቀማን አደርጋለን ብለው እኔ ላይ ወርውሮ ወደዛ ጋር በዚህ ምክንያት የተነሳ ከፖሊሶቹም ጋራ ብዙ ጥል ደረሰ ይሄን የሚያድርጉት እንደማን ነበሩ መተለቃ ሱዩም ደጉ ይባላል አሁን ሬሶን አውጥቶ እንትን እኔ ወደዚህ ስመለስ ለምን እንደዚህ ታደርጋላችሁ ስል የበሬ አጥንት ነው ምን አለበት አለ አይ የበሬ አጥንት የሰው አጥንት አላቅም እኔ እጭንቅላቱን አላቅም ብዬ ወደዚህ መለስኩት በዚህ የተነሳ ብዙ ጥይትም ይሄ ቦምብ መጣል ሁሉ በዚህ ምክንያት ከሰሱኝ እዚህ ጋር ወስዶ አቃጥሎታል ስሜ ክንፈ ገብረሃና ነኝ በወቅቱን እዚህ ውስጥ እስረኛ ነበርኩ ና እነዚህ ጓደኞቼ ናቸው እዚህ ውስጥ የተቀበሩት 30 ማን ነው 29 ወንዶች አንድ ሴትና 30 ናቸው እዚህ የተቀበሩት 35 ነን ልንታሰር ልንገደል እዚህ ሳይሆን እዛኛው ነበር ጉርጓር ተቆፈረ ቆፈረን ታስረን ነበር እኔም ከዛ ነው መተው እዚህ ታስረን እዚህ ተረሸኑት ጉርጓሩ ራሳቸው ናቸው ቆፈሩት ጉርጓዱን ማን እንደቆፈረው አላውቅም ጉርጓዱን ግን አይቼዋለሁ እኔ አንተ እዚህ መተህ እንዴ ልድን ቻልከ ይሄን ልድን የቻልኩበት ግንቦት ወር ውስጥ 70 አመተ ምህረት እዛ ልንገደል ነበር 35 ነበር አሁን በወቅቱ የአውራጃ አስተዳዳሪው አበበ መላኩ ይባላል ረዳቱ አባትነህ ይባላሉ አይሆንም ዚ አይገደሉም በሚል ንግግር ተደረገ መሰለኝ ካሳይራጋው የሷ ክብለ ሀገር የደርጋባል ነበሩ እሳቸው ሳይወት ተባለና በዛ ሳንገደል ቀረንዛ እና ተዛ አዲስ አበባ ሄደ ጉዳያችን አዲስ አበባ ሄዶ ከዛ ተጠንቶ መጣ ሐምሌ 14 እዚ መጣ ሐምሌ 14 ውሳኔው ተሰጠን እኔ ግል የግል ነው ክሱ ጸራቢውታ አይደለም ተነኝ ይለያል የሚል በዛ ነው የቀረውት እኔ ማን ነበር የረሸ ነው እዚያ አክታብ የረሸ ነው ከነበረ ነው ማን ነው በርግጥ ግንቦት 27 ተላኛው እስር ቤት እዚህ መጣን እዚህ ወህኒ ቤት እጃችን በካቴና ታሰርን በመዘጋጃ ቤት መኪና ተጭነን መጣን እዚህ አረፍን 35 ቶቻችን ለብቻችን አንድ ክፍል ታሰር ለመገደል የተቀመጥ ነበር ስንጠባበቅ ሐምሌ 14 ውሳኔው ከመጣልን በኋላ ልክ ከቀኑ በ10 ሰዓት የደብረራን ተማሪዎች ሽንት ቤት ወጡ ተባል ሽንት ቤት ወጣን ተዛ ስንመለስ እዚህ ጋር ቆሙ ተባል ሻምበል ደመላሽ ቆምን አሁን እንደገና ስማቹ ይጣራል ምትጠሩ ሰዎች ወደ ህዝብ ድርጅት ተመለሳችሁ ቃላችሁን ታስተካክላላችሁ ተባል አሁን የስም ዝርዝር ወጣ ሲጣራ አይ እኛው ቀነዋል ግድ የለም አሉ እነዚህ የሚሞቱትም አውቀነዋል እኛ ምን ፈልገው ሞት ነው አሉ ፎከሩ ስማቸውን ተጠራ ተዘረዘረ እኔ መግሬት ታስረ የነበረ እግር ብረት አሁን በስም ዝርዝራቸው ተጠቆመ ሌሎቻችን እኔ መግሪን ተፈታውና ወደ ውስጥ ገባሁ ከዛም በኋላ እነኚህ ለብቻቸው ተቀመጡ ማታ መኪና መጣ ከጭለማው እኔ ሰዓቱን አላውቅም በመኪና አወጧቸው ወሰዱ እኔ የት እንደገደሏቸው አላውቅም አሁንም ደግሞ
ከዛን በኋላ መኪናው አሁንም ድምጡ ይስማል መጣ እዚ እንደተቀበሩ በማግስቱ አይቻለሁ የህዝቦችን የፍትህና ያርነት ትግል በጠመንጃ አፈሙዝ ያፈነ መስሎት የግፍና የልቂት ክንዱን በመሳለ ከፍጅት ተባባሪዎቹ ጋር በዚህ የደብረ ብርሃን ወህኒ ቤት የሙት ጽዋ እንዲጨልጡ የተደረጉት የነዚህ እንቡጥ አበባዎች አጽም የሰው ልጅ ወግ ማዕረግ አገኘ። ከ14 ዓመታት በኋላ ከተጣለበት ተነስቶ ለጸሎተ ፍትሐት በቃ። ያለክሱ ታፍነው በልጃዘን ተቆራምደው የነበሩ እናቶችና ህዝቡ የሟች ልጆቻቸውና ወገኖቻቸውን አስማጅበው ሲጓዙም ዳግም ይህን አይነት ሰቆቃ ዳግም የሃይነ ሽብር እንዳይደገም በማስገንዘብ ወንጀለኞቹ ለፍርድ እንዲቀርቡ ጠይቀዋል። ዘላለማዊ ክብር በቀሽብር ለተጨፈጨፉት ሁሉ እንዲሆን ተመኝተዋል። ለዘላቂ ሰላም መታገሉ ለዚህ ሁሉ ዋስትና እንደሚሆንም አረጋግጠዋል። ትሪት ሰራን ይያሉ የተቁራሩ ጀብደኞች ክቡር የሆነውን የሰው ልጅ ስጋ ለተራቡ አውሪዎች መጣላቸውን ያደነቁ ባወሱበት በዚህ አደባባይ በእውነተኛ ታጋዮች አሽናፊነት ይህንን ለማየት ከታደሉት የሟቾቹ ቤተሰቦች አንዳንዶቹ ይህንን ቀን ማየታቸው ለዚህ መብቃታቸውን ትንሳኤ ነው ብለውታል። ይሁን እንደምታውኝ በልጄ ሀዘንና በልጄ መከራ ያለ መልኬ መልክ አውጥቼ ከመልኬ የተለየ መልክ አውጥቼ አንድ ያለኝ ልጄ ማን በአለም የታወቀ ከብዙ ቦታ ፈተና አልፎ ወደ ውጭ ለመሄድ ትንሽ ቀን ሲቀረው በመቀኝነትና በቀበሌ ለቀማበር መቀኝነት ምክንያት ልጅን ገለውብኛል። ይሄንን ለማንም የተሰወረ አይደለም። እኔ ከዚህም ጨምሬ የምናገረው ነገር የለም።
ምንድን ነው ባካሮ ላይ ደረሰበት ጉዳት? ይሁ ምንድን ሊደርሱበት እንደቻለ? እኔ ሶስት ወር ነው ወደ ሶስት አመት ገነማ ከንግድ ዓለም ንግድ ትቼ በየንዴት ብዛት በየካቲካላውና በመጠጥ ኃይልና ጎሮሮዬን በመያዝ ለዚህ በሽታ በቅቻለሁ። አሁንስ መጨረሻ ላይ ለዚህ በብቃቱ ምንድን ነው የሚሰማውት? በጣም ደስ ብሎኛል። ከዚህ በለጠ ደስታ ይሄማ ምን ለማንም የሚሰወር አይደለም። ደስታ ግልጽ የሆነ ደስታ ነው። አሁን ዳቦ ቤት ነው አልኳቸው ወሰዱ ገደሉ። እኔ ሊታሞብኝ ነበር እሱ በሞተ በ15 ቀን እነሱ ያንን ገደሉ። ሌላ ምንም ማቀው ነገር የለም። ይሄ ስንተኛ ልጅ ሆነ? ስንተኛ ልጅ ሆነ? ከወንድ እሱ ሶስተኛ ነበር። አሁንም ከዚህ እሱ ታናሾች አሉ። አሁን ይሄንን በማየቱ ምን እንደምሰማው? ኦይ ምን ልልክ ያልኩ አይደል ለመጣውት አይታችሁኝ የለም ሁኔታዬን? እኔ ምንም የዚህ እንደስታን የመግለጽም በሰው ፊት ይሄው እየታየ መግለጽም አልችልም። ከዚያ ቦታ አንስቶ እዚህ ቦታ ማድረስ መቼም እንጃ አይመስለኝም። ምን ሳልሞት ይሄን ማየቴ መቼም ተለቀደል ነው። ደምሳሽ በቀለ የሚባል ነበር ከሐራምባ የመጣ ልጅ ነው። በእውነት ምንም ነገር የማያውቅ ቀበሌ 6 ውስጥ ነበር የሚኖረው። ሌሎች ሲሸሹ እሱ ግን ራሱን በማመን እኔ አይደለሁም አልሄድም ብሎ ከዚህ ቦታ እዚሁ እንዲገደል ተደርጓል ሞቷል። በእውነት እና እኔ እንደው አጋጣሚ እና አርጌ አጋጣሚ አግኝቼ ስላነሳሁት ነፍሱን ይማር ነው ምለው። በእውነት በስንቅ የሐራምባን አካባቢ የምታቁት ካላችሁ ትኖራላችሁም የመብረት ዳገት 4 ሰዓት የሚፈጅ ነው። ከዚያ በስንቅ ተማረ እናቴና አባቴን ረዳለሁ ሲል እንደው ቀረ ልጅ ነው። ይሄን ለማናገር ስለፈለኩ ነው የመጣሁት። አሁን ምንድነው የሚሰማኝ በማየት? ይሄን በማየቴ በእውነት ከጋዜጠኛ ለቀረበልኝ ጥያቄ ነው ከፍተኛ ደስታ ነው የሚሰማኝ። ከፍተኛ ደስታ አጋጣሚ ሁሉ ነገር እንደው በእውነት ደሞ ሌላ ተአምር እና ያለን ብዬ ነው እኔ የምገምተው። ይሄ ነገር በመደረጉ ሬሳ እንኳን የት ወደቀ ተብሎ በዚያ ነው ተታቃላችሁ ግማሾቻችሁ ቤት እንዳይለቀስ በጥበቃ ጓዶች እየተከለከለ መታሰርም ነበር መገረፍም ነበር። በእውነት እናትየዋ እንኳን ውሎ እንዳያውሉ ሐራምባ ውሎ እንዳያውሉ ተከልክለዋል። እና በጣም ነው ደስ የሚለኝ ነው የደብረ ብርሃን ስላሴ ህዝቡን ለዚህ ዓለም ነው እንጂ ለቅሶ አይደለም። ወንድሞቻችን አይናችን እያየ ያስተማርናቸው በሽንት ቤት ጉርጓድ ውስጥ ተቀብረው በመገኘታቸው በጣም እናመሰግናለን። አመሰግናለሁ ሁሉም ወንድሞቼ ናቸው። ለኔ ለራሴ ወንድም ብቻ አይደለም ማለቅሰው ሁሉም ወንድሞቼ ስለሆኑ ለደብረ ብርሃን ስላሴ ላበቁን ለስላሴ በተለይ እዚህ ለተሰበሰበው ሁሉ ህዝብ በጣም ነው ማመሰግነው። ወንድሜ ብቻ አይደለም ይሄ ሁሉ ልጅ እንዲ ሽንት ቤት ገብቶ የቀረው። እኔ ሌላ መናገረው ነገር የለኝም ምንም ምለው ነገር የለኝም የመናገርም ኃይል የለኝም። ለዚህ ላበቃችሁን ምስጋና ለማቅረብ ነው የቀረብኩት እንጂ ሌላ መናገረው ነገር የለኝም። ከእናቴ ፊት ሄዶ ተደፍቶ የቀረው ወንድሜን ነፍሱን ይማር ነው ምለው። በቃ ሌላ መናገር የለኝም። እኔ እንኳን ጸጋያ ነው የምባለው ያሰፋ አባት ነኝ። አንድ ልጅ ነው የእቴ ልጆች 3 አንድ ላይ እዚህ የሽዳኛ ኪዳኑ አሰፋ የቅድም አሁን ያራምባ ልጅ ነው ያለው እኔ ቤት ነበሩ ከኔ ቤት ሄደው ነው የተገደሉት። አሁን ሁሉም ልጆች እንደ ልጆቼ ነው የማያቸው። እኔ በሰፊው ደስ የሚለኝ በተለይ እኔ 4-3 እህቶቼ ልጆች አንድ የራሴ ልጅ አሰፋ ጠጋ የሚባለው ስለሆነ ሁሉም እንደኔው ልጆች ሆነው ነው የሚታዩኝ። በጣም አመሰግናለሁ። አሁን በይበልጥ ደስታዬን ብቻ ነው አሰማው። እኔ እንኳን የምኖረው ቀደም ሲል ባንኮር ወረዳ ውስጥ ነበርኩኝ። ምክንያቱም ልጅ እዚህ ይማር ነበር ከበደ ወርድ ይባላል። በመጨረሻውም ይሄ የአፓንትን እንደፈነዳ ልጆቹ ተይዘው በሚሰቃዩበት ጊዜ አምልጦ ሐራምባ ምክትል ወረዳ አስተዳደር አካባቢ ወደ እናቱ ዘመዶች ጋር ሄዶ ተቀምጦ ነበር። ነገር ግን በወቅቱ የዛ ወረዳ አስተዳዳሪ የአስር አለቃ ኃይሉ ታረቀኝ የተባለው ሁኔታውን ተከታትሎ ካለበት ቦታ ይዞ አመጣው ታደሰ መዘምር ከሚባለው ጓደኛው ጋር። ከዚያም ወደ አውራጃው
ከልብ ድርጅት ላከው እኔንም እንደዚሁ በጊዜው የገንዘብ ሚኒስቴር ተጠሪ ስለነበር የሳቤንም በኦዲተር አስመርም ሬስክ ጨርስ ድረስ ታሰርኩ። መጋቢት 23 ቀን መጣሁ። እዚሁ 45 ቀን ታሰርኩኝ። በመጨረሻ ምን እኔ ለቀቁ ልዩንም ይኸው ሐምሌ 1 ለ2 አጥቢያ ገድለውታል። የሆነ ሆኖ ጊዜና ታሪክ ሁሉን ነገር መርምሮ ግልጽ ስለሚያወጣው እነሱ በሰገራ በወህኒ ቤት ውስጥ በሰገራ ቤት አካባቢ ቢቀብሯቸውም እግዚአብሔር መልካም ፈቃዱ ሆኖ ነፃ ወጪውን ኢህአዴግ ያንን ድሉፍ ሰራዊት ጠራርጎ ጥሎ ከገባ በኋላ የነዚህን ልጆች ከረገፉበት ቦታ አውጥቶ ለቅድስት ቤተ ክርስቲያን እንዲገቡ ስላደረገልን ከፍተኛ ምስጋና ይሰማኛል። ከዚህ ሲበለጠ ምን ዓለም አለ? ከዚህ ሲበለጠ ምን ተድላ አለ? እኔ ግን በዚህ ከተማ ውስጥ የኔ ልጅ እንዲያደርጉን ብዬ የምናገረው ነገር የለም። ዋናው ዓላማ አስራለቃ ይሉ ነው። እንዲያውም ወደ 17 ሰዎችን በግብ አስጨፍጭፎ በ14 እንዳይቀበሩ አዙ በ14 ቀናቸው ጅበልቷቸዋል። ባህረምባ ከተማ ውስጥም እንደዚሁ 4-3 ሰዎችን ገድሎ አጥቆሩ ብሎ ቢሄድ ነገር ግን ህዝቡ በእኛ ላይ ኮሌራ በሽታ ይነሳብናል ብሎ ቀብሯቸዋል። እንዲሁም አሊማ ከተማ ውስጥ 2-3 ሰዎችን ገድሎ ጥሎ እንዳይቀበሩ ብሎ አዞ ስለሄደ ከተማ ለአኪ አሊማ ከተማ ለጎረቤላ ከተማ 15 ኪሎ ሜትር ስለሆነ ርቀቷ ህዝቡ ፈርቶ ውሻና ጅብ በልቷቸው በመጨረሻውም ውሾቹ እንዲያውም በቁም የሚሄደውን ሰው እያሳደዱ ስላስቸገሩ በጥይት ተገድለዋል። ሌላም ብዙ ነገር አለ፣ ስንቱን ይታወሳል። እድሜ ሊሃዱት ለዚህ ላበቃን ምስጋና ይድረሰው። እሺ ወላጆች ፍረዱኝ። እኔ የነበርኩት በከሰም ወረዳ አገልግሎት ኃላፊ ነበርኩ። እንደ አጋጣሚ እረፍት የለኝም አልመጣም። የልጅን መታሰር ሰምቼ በ15 ቅዳሜ መጣሁ። እሁድ ጠዋት ወህኒ ቤት ወርጄ በሩቁ እንደዚህ እንደ ስላሴ ይሆናል በሰላምታ ብቻ እጅ ለእጅ ተያየን። በማግስቱ ሰኞ ጠዋት መሞቱን ሰማሁ። ውሎ ለመዋል እንኳን ከዚህ ከከተማ እንዳልወጣ በጥበቃ ጓድ ተከብቤ ወላጆቼ በገጠር ውሎ ሲያውሉ እኔ እንደ እስረኛ ቤት የዋልኩ ነኝ። ወላጆች ፍረዱኝ። የእሱ ጓደኞች ታላላቅ ቦታ ላይ ነው ያሉት። መጥተው ባየሁ ጊዜ ለአንዳንድ በዓልም በሚመጡ ጊዜ ጓደኞቹን እያየሁ 17 ዓመት ሙሉ በሀዘን ላይ እንዳለሁ ነኝ። ልጅ በግፈኞች መሞትክን ስሰማ ማልቀስ ነውር ሆኖ ሀዘኔን ስቀማ ብሶቴ ሀዘኔ እረ ስንቱ ለኔ ባይታወር ሰው ሆኜ በገዛ ወገኔ የገባሁት እድር ለአንተ አይሆንም ብለው የወላድ አንጀቴን በምሬት አቃጥለው እርግጠኛ በሆነ ወጥተ በመቅረትህ እንዲህ አልነበረም የምሰናበት ከገዳዮች ጋር አብሬ የበላው እንዳልተበደልኩኝ ልጅ እንዳልተቀማው ሽምቅቅ ብዬ ኖርኩኝ ስንቱን እየሰማው ይኸው ጊዜው ደርሶ የሚስጥር ሀዘኔ በኩራት ካስቆመኝ ላልቅስ ከወገኔ ባይታወር ሰው ሆኜ ኩርምት እንዳላልኩኝ ይኸው ልጅን ዛሬ በማረግ ቀበርኩኝ። ትኩስ ሬሳውን ትናንት ነፍገውኛል አጽሙን አግኝቻለሁ በቃ ይበቃኛል ስጋ ከሚበሉ ስጋ መች ይገኛል ስጋ ከሚበሉ ስጋ መች ይገኛል። ይህንን ላለፉት 14 ዓመታት በደብረ ብርሃን ወህኒ ቤት ውስጥ ተደብቆ የነበረውን ግፍ አደባባይ በማውጣትና የሟቾቹ አጽም በክብር እንዲያርፍ ለማድረግ የተቋቋመው የወላጅ ኮሚቴ አብይ ሚና ተጫውቷል። ይህንን ጥረት ከኮሚቴው አባል እንስማ። ይሄ ኮሚቴ የወላጆች ኮሚቴ ነው። የተወሰኑ ወላጆች ተሰባስበው ከኢህአዴግ ተወካዮች ጋር ይህንን ጉዳይ ለማስፈጸም፣ ወንጀለኞችን ለማስያዝ፣ የነኝህን ወጣቶች ዝክረ ሰማዕታት ቀን ለማክበር ዝግጅት ተጀመረ። በዚህ ዝግጅት ላይ በመጀመሪያ አካባቢ ብዙ ቤተሰቦች ወደዛ ስብሰባ ቦታ እና በዚህ ዝግጅት ቦታ ላይ ለመምጣት ፈቃደኛ አልነበሩም። ምክንያቱም ከፍተኛ የሆኑ የኢሰፓና የሜሶን እንትኖች ነበሩ፣ ርዝራጆች፣ ቀሪ እንትኖች በቤተ ክርስቲያን ለስላሴ የተዉት ነገሩን በሽምግልና ይሁን ለምን ደማችሁ ትቀባላችሁ የሚል አንዳንድ ኢንፎርሜሽን ስለነበረ ትንሽ ችግር ገጥሞን ነበረ በወቅቱ።
እኛ ግን ከለት ለት ሁኔታዎችን ያስተካከለን ስለመጣ የሃድግም ተወካዮች ከፍተኛ የሆነ ጥረት በማድረግ ከኛ ጋር ስራውን ሲያከናውኑ ቆይተው የተለያዩ የቀሽብር ተዋና የነበሩ በመርመራ ክፍል በዘመቻ አስተባባሪ ኮሚቴ በተለያየ ወንጀለኞችን ዶክመንት አግኝተን እነኛ ሰዎች የተወሰኑ ሰዎች በዚሁ አካባቢ እንዲያዙ አድርገን ተይዘዋል። ያልተያዙ ሰዎች አሉ። እነሱም እንዲያዙ ጥረትን እንዲደረግ ተደርጓል። በሶስተኛ ደረጃ በሌላ ቦታ ታስረው በእስር ላይ ያሉትን ወደዚህ ከያድገር በመሆን ነገሮችን በማከራይነት በመጠበቅ ወደዚህ ለማስመጣት ጥረት እናደርጋለን እና ይሄን የመጨረሻውን የዝክረ ሰማዕታት እንትል ሁኔታ ለማስጨረስ ከሐውልት አሰሪ ኮሚቴ ጋር የቤተሰብ የውላጅ ኮሚቴዎች አምስት ነበር ነው የተመረጠን። እኛ የቤተሰብ የውላጅን ኮሚቴዎች ቤተሰቦች ከዛ ኮሚቴ ጋር በመሆን ይሄን የሐውልት ማሳረፊያ ቦታ አሰርተን ዛሬ በዛሬው ለተ ተፈጸመው ከፍተኛ ድል በቅተናል። አሁንም በሚቀጥሉት 16 ቀን የወጣቶቹ የተረሸኑበት 14ኛ ዓመት መሆኑ ከልዩ ልዩ ተራድኦ ድርጅቶችና ከቤተሰብ መዋጮ አድርገን የከፍተኛ የሆነ የመታሰቢያ ሐውልት ለማሰራት እቅዳለን። እንግዲህ ይሄ ነው ሰፊው ህዝብ የተዋለበትን ግፍ በአዲስ ህይወትና ሁሉንም ካይነ ሊና ባሻገር በመዘከር ዳግም ወደዚህ አይነቱ መራራ ዓለም ላለመመለስ በቁርጠኝነት በሚነሳሳበት ወቅት ላይ ደርሷል። በመሆኑም ይህንን ባለፉት 17 ዓመታት ውስጥ በተካሄደው ትግል በደሙ የተቀዳጀውን ድል ላለማስነጠቅና በውድ ታጋይ ልጆቹ የፈካውን የሰላምና የነጻነት ፋና የበለጠ እንዲደምቅ ለነገው ትውልድ አኩሪ ታሪክን ለመተውና የሽግግር መንግስቱ ትልሞች እንደንቁ ፈርጥ በድል ለማንጸባረቅና በተለይም ታሪካዊ ዓላማው በሙሉ ህዝብ